ሰላምሽ ፈትለ እንኳን ደህና መጣሽ። የዶሮቹ ሙያ እኮ እያጠዳሁ አቶ ብሻ፣ ያው ዛሬ ወደ አንተ ጋር የመጣሁት እኔ የእንቁላል ጣይ ዶሮችን እንደምታረባ እየታወቀ ነው። ስለዚህ አሁን ስለ እንቁላል ጣይ ዶሮች ልምድ አለህ? እነዚህ ልምዶችህን ልታካፍለኝ ትችላለህ? አዎ ፈትለ፣ እኔ ያለኝን ልምድ የእንቁላል ጣይ ዶሮ ታካፍልሽ ይችላል። ብሻ፣ ያው እንቁላል ጣይ ዶሮችን ልምዱን ልታካፍለኝ ፈቃደኛ ሆነሃል። ግን አሁን እንቁላል ጣይ ዶሮችን ስታረባ የምትጠቀማቸውን ነገሮች ምን ምን እንደሆኑ በዝርዝር ልታስረዳኝ ትችላለህ? እሺ ፈትለ፣ ያው እነኚህ እንቁላል ዶሮ ጣዮች የሚያስፈልጋቸው ያው ቤት ያስፈልጋቸዋል፣ ግቢ ያው ማያ ያስፈልጋቸዋል። ያው እያጸዳሁ እያለ ነው የመጣሽው። ከዛም ያው የተመጣጠነ ምግብ ያስፈልጋቸዋል፣ ውሃ ማጠጫ፣ በዛው ልክ ደግሞ ቆጥም የእንቁላል መጣያም ደግሞ ቦታ ያስፈልጋቸዋል ማለት ነው። እነኚህ በዝርዝር የነገርኩሽን ቃል አሳይሽ በተግባር ይችላል። እሺ ፈትለ፣ ያው አሁን እንግዲህ ወደ ሚኗቸው ስንሄድ ይሄ ቅጠላ ቅጠል ያው ከተለያዩ በሽታ እንዲከላከሉ ያገለግላቸዋል። ከዛ ይሄ ሚኖ ደግሞ የተዘጋጀው ይሄው ቅንብር የተቀላቀለ ነው፣ ከበቆሎ፣ ከስንዴ፣ ከፍሩሽታ፣ ከፏጉሎ፣ ከጨው ስለሚገባበት ሚኗቸው ይሄን ይመስላል። ከዛም ደግሞ ያው ይሄ ሚኗቸው ነው። ይሄ መጥረጊያው ደግሞ ለቤት ሙያቸውን እና ግቢውን ማጽጃ ነው። ከዛ እነኚህ መመገቢያቸው ያው አረንጓዴ ነገሩ ያው መመገቢያ ነው። ይሄ ነጭ ፕላስቲክ ያለው ውሃ መጠጫ ነው። እነኚህን ያው ማሟላት ያስፈልጋል ማለት ነው። በተነጋገርነው መሰረት የሚያስፈልጉህን ግብአቶች አሳይተኸኛል። ለምሳሌ ምግባቸው ላይ አረንጓዴ ቅጠላቅጠል ከበሽታ እንደሚከላከልላቸው፣ ይሄ ደግሞ ጥንቅሩ ያው ሁሉንም ባማከለ መልኩ የእንቁላል ጣይ ዶሮች የሚመገቡትን ሁሉንም ነገር የያዘ ነው ምግቡ። ከዛ ውጭ ግን አሁን አንዳንድ ጥያቄዎች እንጠይቅ የምፈልገው ለምሳሌ መመገቢያቸውንና መጠጫቸውን አሳይተኸኛል። ይሄ መመገቢያቸው መሬት ላይ ቢሆን ምንድን ነው ችግሩ? እንደዚህ ማንጠልጠላቸው ምንድን ነው? ለምንድን ነው ብለህ ነው አሁን እናንተ ይሄንን እንደዚህ ያንጠለጠልከው? በመሬት ላይ አድርገን ብንመግባቸው ወይም ደግሞ በሌላ በማዳበሪያ በምናምን ዝም ብለን ብንሰጣቸው ችግሩ ምንድን ነው የሚለውን ነገር እስቲ እንደው ብታስረዳኝ። አሁን ይሄ የምግብ መብሊያቸውና የውሃ መጠጫቸው መሰቀል ያስፈለገበት ምክንያቱ ያው በዶሮ በባህሪያቸው መጫር ስለሚወዱ ያንጭራው ብክነት እንዳያመጣ ውሃው ደግሞ ያው ውሃው ደግሞ እንዲሰቀል የተፈለገው በእግራቸው ሲጭሩ አቧራ ውስጡ ስለሚገባ ለበሽታ ቶሎ ስለሚያጋልጣቸው ለዛ ተፈልጎ ነው እንዲሰቀል የተፈለገው ማለት ነው። ሶስት ያው እንግዲህ እስካሁን ድረስ ብዙ ነገሮችን ስንል ቆይተናል። ምግባቸውን አይተናል፣ መመገቢያቸውን አይተናል። ያው እንቁላል ጣይ ዶሮች መጠንቀቅ ወይም ደግሞ ቅድመ መጠንቀቅ ያለብን እንቁላል ጣይ ዶሮችን ያው እንቁላል ጣይ ዶሮ ስናረባ በመጀመሪያ ጥንቃቄ ማድረግ አለብን። ጥንቃቄ የሚያስፈልገን ምንድን ነው? መመገቢያ ምግባቸውን ወደ ላይ ከፍ አድርጎ መስቀል፣ በዛው ላይ ማጽዳት፣ ከዛ ቤታቸውን ማጽዳትና ጉዝጓዝ ማድረግ፣ ከዛ የተመጣጠነ ምግብ መመገብ እና ክትባት ያው ያስፈልጋቸዋል። አሁን ይህን ጥንቃቄ አሳይቼሻለሁ። አሁን ዶሮቹ እንዴት እንደሚመገቡ ላሳይሽ ይፈልጋል። ያው ዶሮ ዛሬ እዚህ በመምጣቴ ብዙ ነገሮችን ከአንተ ተምሬያለሁ። አሁን አንተ ለሌሎች አርሶ አደሮች ማስተላለፍ የምትፈልገው ወይም ደግሞ መንገር የምትፈልገው ነገር ምንድን ነው? ያው እኔ አሁን መልእክት ማስተላለፍ የምፈልገው ያው እንደኔ አሁን ዶሮ ማርባት የሚፈልግ ሰው ካለ ቅድሚያ ቤታቸውን መስራት ነው። ከዛን ሙያቸውን በሽቦ አጥር ማጠር ነው። ከዛ የተመጣጠነ ምግብ ደግሞ ከዛም ደግሞ መብሊያቸውን መጠጫቸውን ማዘጋጀት ነው። በዛሬው ዕለት ላደረግክልኝ ድጋፍ እና ገለጻ በጣም ነው የማመሰግነው። ዳግም ለመገናኘት ያብቃን። ሰላሙን እሺ። ያው እንቁላል ጣይ ዶሮችን ስናረባ
የትግበራ ነጥቦች አሉ። አንደኛ መሆን ያለበት ቤቱ ከምስራቅ ወደ ምዕራብ መሰራት አለበት። ሁለተኛ ላይ አንድ እንቁላል ጣይ ዶሮ በቀን ከ110 እስከ 120 ግራም መመገብ አለባት። ሶስተኛ የቤቱ ወለል ከ10 እስከ 15 ሴንቲሜትር በሰብል ተረፈ ምርት መጎዝጎዝ አለበት። አራተኛ በወቅቱ ክትባት ማግኘት አለባቸው። አምስተኛ ያው በቂ ውሃ መኖር አለበት። ስድስተኛ ላይ የመመገቢያ እና የመጠጫ እቃዎች በንጽህና መያዝ አለባቸው።